የኢትዮጵያን አምራች ኢንዱስትሪ ምርታማነት ማሳደግና ተወዳዳሪ በማድረግ በቂ ምርት ለዓለም ገበያ በማቅረብ የውጭ ንግዱን ከፍ በማድረግ እንዲሁም ደግሞ የገቢ ምርት ንግዱን በመቀነስና በማስቀረት ከውጭ ምንዛሬ ጥገኝነት ማላቀቅ የኢትዮጵያ ታምርት ንቅናቄ አንዱ ዓላማ ነው። ተመልካቾቻችን፣ በከተማችን ውስጥ በርካታ የሆኑ አምራች ኢንዱስትሪዎች ይገኛሉ። በተለይም እነዚህ ኢንዱስትሪዎች ደግሞ በኢትዮጵያ ታምርት ንቅናቄ የተለያዩ ችግሮቻቸው እየተፈቱላቸው ስራዎችን በሚገባውና በሚፈለገው ደረጃ እየሰሩ እንዲሁም ለዜጎች ሰፊ የሆነ የስራ እድል እየፈጠሩ ይገኛሉ። እኛም የእነዚህን ኢንዱስትሪዎች የስራ ተሞክሮ ይዘንላችሁ እንቀርባለን። ተመልካቾቻችን፣ አሁን የምንገኘው በቂርቆስ ክፍለ ከተማ ነው። እዚህ ዛሬ የተገኘንበት ዋነኛው ዓላማ እንግዲህ በ80% ያህል መኪና እዚህ በማምረት ላይ የሚገኝ ኢንዱስትሪ የስራ ተሞክሮ ወደ ውስጥ ገብተን የምንቃኝ ነው የሚሆነው። የደረቅና የፈሳሽ ከባድ መኪኖች አካላትን ሙሉ እናመርታለን፣ እንገጣጥማለን፣ አሴምብል አድርገን ለገበያ እናቀርባለን ማለት ነው። መኪናው በሻንሲ ብቻ መጥቶ ሌላውን ነገር በሙሉ እዚህ ነው የምንገጣጥመው። ትንሽ አክሰሰሪዎች እናስመጣ ነበር። አሁን ግን ሙሉን ለመተካት በሂደት ላይ ነው። ማሽኖቹን በማስገባት ላይ ነው። እንግዲህ አቶ አባይ፣ ምናልባት ይሄ ማቴሪያል ወይም ይሄ አጠቃላይ ስትራክቸር ተሰርቶ ለውጤት ሲበቃ ቀድሞ ከውጭ ይገባ የነበረ ምርት ነው ይሄ ምርትና አሁን ላይ በሀገራችን ደግሞ ማምረት ተችሏል። እናንተም ደግሞ ወደ ገበያው ተቀላቅላችኋል ምርቱን አምርታችሁ ና ይሄ ያለው እንድምታ ምን ይመስላል? ምን አይነት ጠቀሜታ ይኖራል? እንደ ሀገርም እንደ ግለሰብም ለዜጎችም ያለው ጠቀሜታ ምን ይመስላል? ለሰባት ወራት ወደ 162 ሚሊዮን ብር አካባቢ ካፒታል የሚያወጡ ስራዎችን ሰርተናል። ወደ 282 ቶን የሚሆን እቃ አምርተናል እዚህ። ይሄም ወደ ውጭ ምንዛሬ ሲመነዘር 2.85 ሚሊዮን ዶላር አካባቢ የውጭ ምንዛሬ አድነናል። በ2 ዓመት በ3 ዓመት ውስጥ ኤክስፖርት እናደርጋለን ብለን እናስባለን። አምራች ኢንዱስትሪ ላይ ተሳትፎ ስራን መስራት ምን አይነት ተስፋ ሰጪ እንድምታ አለው? ስራ ስንፈጥር የውጭ ምንዛሬ ስናድን ከውጭ ይገባ የነበረውን ስንተካ 100%፣ ይሄ ለአገርም ሆነ ለወገን ለስራ አጥ ወገኖቻችን ብዙ ጥቅም ፈርጀ ብዙ ነው ጥቅሙ። ምርትና ምርታማነትን ለማሳደግ በተለይ ለአምራች ኢንዱስትሪው የተለያዩ ድጋፎች ይደረጋሉ። እናንተ ደግሞ ምናልባት ይህን ስራ ከጀመራችሁበት ጊዜ ጀምሮ በመንግስት ሲደረጉላቸው የነበሩ ድጋፎች ምን ይመስላሉ? እነዚያ ድጋፎች ደግሞ ይህን ስራ ምን ያህል አበርትተዋል? ምን ያህል ውጤታማ አድርገዋል? ከወረዳ ጀምሮ ክፍለ ከተማ በከተማ አስተዳደሩ ጭምር የተለያዩ ድጋፎች ይደረጉልናል። ድጋፎቹ በቃል በማበረታታት በአካል እየመጡ አመራሮቹ አበረታተውን እዚህ ደርሰናል። አንዳንድ የወረቀት ድጋፎች ስንፈልግም ይጽፉልናል። ለምሳሌ ለኢሚግሬሽን አንዳንድ ሙያተኞቻችን ወደ ውጭ ሲሄዱ አሁን የፓስፖርት ጉዳይ ችግር ነበረ ባለፈው። ስለዚህ እሱ በአስቸኳይ እንዲሆንልን ደብዳቤ ጽፈውልናል። የማምረቻ ቦታም በከንቲባ ጽህፈት ቤት አስገብተናል። ፕሮፖዛል ቀርጸን ለእሱም ጥሩ ምላሽ ነው ያለው። አመራሮቹ መጥተው ይጎበኙልናል ብለን እናስባለን። ስለዚህ ብዙ ድጋፍ ተደርጎልናል። ለዚህም እናመሰግናለን። ቀጣዩም ሰፋ ያለ ቦታ ተሰጥቶን ግንባታውን በአመት ባልፈጀ ውስጥ ገንብተን ጨርሰን አሁን ካሉን ሰራተኞች በ2 እጥፍ በ3 እጥፍ አሳድገን ወደ ገበያው በደንብ መግባት እና ወደ ውጭ ድረስ ኤክስፖርት ማድረግ ነው የምንፈልገው። እንግዲህ በተለይ ደግሞ አሁን አንተም ስታነሳቸው ከነበሩት ችግሮችን ለመቅረፍ አንድም መንግስት የተለያዩ ንቅናቄዎችን ያደርጋል። በተለይ ኢትዮጵያ ታምርት የሚል ንቅናቄ ከጀመረ አመታት ተቆጥሯል። ይህ ንቅናቄ ደግሞ አምራች ኢንዱስትሪው ከመንግስት ጋር እየተገናኘ ያለውን ችግር እንዲፈታ እድል የሚፈጥር መድረክ ነው እና እስካሁን ድረስ በመጣችሁት ሂደት እንደዚህ አይነት መድረኮች ልክ እንደ ኢትዮጵያ ታምርት አይነት ንቅናቄዎች በእናንተ
ስራ ላይ የሚያበረክቱት አስተዋጽኦ ምንድን ነው ይላሉ? ምርትን ወደ ገበያ ለማቅረብ ከማስተዋወቅ አንፃር ገዥና ገበያውን ለማገናኘት መድረኩ በጣም በጣም ትልቅ አስተዋጽኦ አለው። ሁለተኛ ይሄ ኤግዚቢሽን እያየ አምራችም ሌላ አምራች ወደ ስራው እንዲገባ ያነሳሳል። ቴክኖሎጂን ትቀያየራለች፣ ተሞክሮን ትለዋወጭበታለች ከሌሎች አምራቾች ጋር። ስለዚህ ፋይዳው ከፍ ያለ ነው። የአንዱ ተኪ ምርት የምንለው ከውጭ የተገጣጠመ ተሽከርካሪ ከማምጣት በአገር ውስጥ መገጣጠሙ በራሱ ትልቅ ፋይዳ አለው። ከዛ ውጪ ስፔር ፓርቶቹን ከማምረት አንፃር የሚቀር ነገር እንኳ ቢኖር ቢያንስ ያሉትን በአገር ውስጥ የሚተኩትን ምርቶች በመተካት እየተደረገ ያለው እንቅስቃሴ አበረታች ጅምር ነው። በአጠቃላይ በከተማችን ደረጃ እስካሁን ባለን ዳታ መሰረት ወደ 3780 የሚሆኑ አምራች ኢንዱስትሪዎች አሉ። እነዚህ በአራት ዘርፎች የተደራጁ ናቸው። የቆዳና ጨርቃጨርቅ የሚባል ዘርፍ አለን። የኬሚካልና ኮንስትራክሽን የሚባል ዘርፍ አለን። ብረታ ብረትና እንጨት ዘርፍ አለን እና የአግሮ ፕሮሴሲንግ የሚባሉ ዘርፎች አሉን። እነዚህ አራቱ ዘርፍ ላይ የተደራጁ ወደ 3780 የሚሆኑ አምራች ኢንዱስትሪዎች አሉ። እዚህ ድርጅት ዋናነት ምንድን ነው የምታመርቱት? እዚህ ድርጅት ውስጥ በዋናነት የምናመርተው ወይም ኤክስፖርት የምናደርገው ቡና ነው። ያው የሀገራችን የኢኮኖሚ ዋልታውን ከተለያዩ እርሻዎች ከራሳችንም እርሻዎች ከአርሶ አደሮችም ከታች ከተለያዩ ከቡና አብቃይ ከተማዎች፣ ክልሎች፣ ወረዳዎች፣ ቀበሌዎች ጀምረን ፖስት በማድረግ በአጋርገን ወደ ዓለም ገበያ እንልካለን። አጠቃላይ የፋብሪካ ውጤት በምን መልኩ ፕሮሰስ ተደርጎ ለመጨረሻ የግብዓት እና ወደ ገበያ የሚቀርብበት ሂደት ፋብሪካውን ታስጎበኘናለን ማለት ነው? ደስ ይለኛል። ፕሮሰስ ለማድረግ የምንጀምርበት ቦታ ላይ ነው የምትወስደው? ይሄ ነው አሁን። ይሄ ምድር ሚዛን ይባላል። ከክፍለ ሀገር ተጭኖ ሲመጣ እዚህ ጋር ነው ስራ የሚጀመረው? አዎ፣ እዚህ ጋር ይቆማል፣ ይመዘናል። ከተመዘነ በኋላ ደግሞ ሳምፕሎች ይወጋሉ። ሳምፕል ማለት ያው የናሙና የመጣውን ቡና ነው። ለምሳሌ 300 ኬሻ ቡና ከመጣ 300 ኬሻውን ቢያንስ 250 እንወጋዋለን። 250 ከተወጋ በኋላ ላብራቶሪ ይታየና ይሄ ቡና ኳሊቲው ይሄን ይመጠናል፣ ይሄን አይመጠንም የሚለው ነገር ከቅምሻ ክፍል ወይም ከኳሊቲ ቲም ፍቃድ ሲሰጥ ነው የሚራገፈው። በዋናነት የምታከናውኑት ተግባር የቅድመ ምርመራ ደረጃን የማውጣት ስራ እንሰራለን። እሱን ካለፈ በኋላ ደግሞ በኤክስፖርት ስታንዳርድ በሚያመች መልኩ ቡናን እናዘጋጃለን። ከዛ በኋላ ኤክስፖርት ከሰራን በኋላ ለውጭ ገበያ ያዘጋጀነው ቡና ለዛ ኮንትራታችን ይመጥናል አይመጥንም የሚለውን ድጋሚ ሪቼክ እያደረግ የአንድ ቡና ደረጃ ይለያል ማለት ነው። አሁን እንደምታዩ ከአሁን ይሄ ኳሊቲውን መጥኖ ቀጥታ ከመኪና ወደ ማሽን የገባ ነው ማለት ነው። ኦልሬዲ ኢንስፔክሽን ተደርጎ ስለተፈቀደለት ኤክስፖርት ሊመጣ ተወሰነ። እዚህ ውስጥ ይገባል። እዚህ ውስጥ ትልቅ ፒት አለ፣ ጉድጓድ አለ። ጉድጓድ ውስጥ ይገባል። ቡና ውስጥ ያሉት ማንኛውም ባዕድ ነገር የምንላቸውን መለያ ቦታ ነው። መለያ ቦታ ነው። ገለባዎች አሉ፣ ቅርፊቶች አሉ። ገለባውን ደግሞ የሚያነሳ ማሽን አለ። ቡናው ዛፍ ላይ ያለ ወፍ የነካው ተባይ የነካው ነገር ካለ እነሱ የቡና ላይ ጠባሳውን ያወጣል። ስለዚህ አንድ ወደ ውጪ ልንልክ ያሰብነው ቡና እዛ ሌቭል ላይ ከመድረሱ በፊት ወይም እዛ የመጨረሻው ደረጃ ላይ ለመድረስ ይሄ አሁን የመጣንባቸው መንገዶች ሁሉ ማለፍ የግድ ነው። ግዴታ። ምርትና ምርታማነትን ለማሳደግ እንግዲህ እየተሰሩ ያሉ ስራዎች ዘርፈ ብዙ ናቸው። ከነዚህ መካከል በተለይ ኢትዮጵያ ታምርት በሚል መንግስት እንደዚህ አይነት ንቅናቄዎችን እያደረገ ይገኛል። በተለይ ለአምራች ኢንዱስትሪው እንደዚህ አይነት ንቅናቄዎች ምን አይነት ጠቀሜታ አላቸው ትላለህ? መጀመሪያ ከሁሉም የአመለካከት ለውጥ ላይ በጣም ተጽዕኖ እያመጣ ነው ብዬ አምናለሁ። ኢትዮጵያ ታምርት የሚለው ነገር የድርጅቱ አመራሮች፣ የድርጅቶች ባለቤቶች ብቻ ሳይሆን
ሁሉ እንደ ዜጋም እንደ ሰራተኛም ያንን ነገር ያመለካከት ለውጥ ላይ ነገር ያመለካከት ለውጥ ራሱ ብዙ ለውጥ አምጥቷል ብዬ አምናለሁ። በእኛ አይነት ዘርፍ ብቻ ሳይሆን እዚሁ ክፍለ ከተማ ውስጥ ተቃቅለ አነስተኛዎችም አሉ፣ ሌላም ባለሙያዎችም አሉ። ሁሉም እየሄደበት ያለ እና ትልቅ ተቀባይነት ያገኘ ካምፔን ነው። ዋናነት በድርጅት ውስጥ የሚመረተው ምርት እኔ ያው ብረታ ብረትና እንጨት አልሙኒየም ነው መስራው። ግን በብዙ ስፔሻላይዝድ እያደረግን እየሄድን ያለ ነው። ይሄ በመንገድ መብራት ፖልና በስትሬት ላይት ፖል ከ1 ሜትር እስከ 12 ሜትር ሲልም 16 18 ሜትር እስከ 20 ሜትር ድረስ ማምረት የሚችል ማሽን አለ። እሱን በማምረት ላይ ነው የምንገኘው። በቂ የሆነ የሰው ኃይል ማግኘት በተጨማሪ በዘርፉ ላይ ደግሞ በደንብ መስራት መቻል ምናልባት እዚህ ዘርፍ ላይ የተሻለ ውጤት ለማምጣት ምን ያህል ተስፋ ሰጪ አድርገዋል? በጣም ተስፋ ሰጪ ነው። በተለይ ብዙ የሰው ኃይል ይይዛሉ። እነዚህ ከቴክኒክ ትምህርት ቤት የሚወጡትን በደንብ የመያዝ አቅም አለው በማንፋክቸሪንግ ዘርፍ ማለት ነው። ስለዚህ ሞር ቢሰራበት ብዙ የሰው ኃይል ይይዛል ብዬ ተስፋ ሰጪ ነው። በርካታ የሆኑ ስራ አጥ ዜጎች ደግሞ በከተማችን በሀገራችን አሉና በተለይ እዚህ ዘርፍ ላይ ቢሰማሩ ወጣቶች፣ ሌሎችም ስራ አጥ ዜጎች ምን አይነት ውጤት ማምጣት ይችላሉ? ወጣቶቻችን ራሳቸውን አበርትተው በዚህ ዘርፍ ላይ ቢሰማሩ ከትንሽ ተነስተው ትልቅ ደረጃ መድረስ ይችላሉ ብዬ አስባለሁ። በሞራል ቢነሳሱ ብረት፣ እንጨት፣ አልሙኒየም ስራና በእነዚህ ነክ ነገሮች ላይ ወጣቶቹ ራሳቸውን አበርትተው ከትንሽ ቢነሱ ትልቅ ደረጃ ይደርሳሉ። እኛም ምሳሌ መሆን የምንችለው ያንን ነው። በጣም ከትንሽ ተነስተን ሰዓት ሳይገድበን በርትተን በመስራታችን እዚህ ደረጃ ጋር ደርሰናልና እኛም ወጣቶች በዚህ ደረጃ ላይ ቢሰማሩ ገና ብዙ መስራት ይቻላል። ያው እንደሚባለው ኢትዮጵያ ላይ ገና ብዙ መስራት ይቻላል። የኢትዮጵያ ታምርት ንቅናቄ በዚህ አመት ለሶስተኛ ጊዜ ነው እየተከበረ ያለው። በከተማ ደረጃ ከሞቶ በላይ የኢትዮጵያ ታምርት ንቅናቄ በብዙ መንገድ ለአምራች ኢንዱስትሪ ደግፈዋል ብዬ አስባለሁ። አንደኛው ከዚህ በፊት የነበረ የተበታተነ አሰራር ወደ አንድ እንዲመጣ እያደረግ ነው የምንገኘው። በአገር ደረጃም የተለየ ፖሊሲ ወጥቷል። አዲስ ከጊዜው ጋር የሚሄዱ ከወቅት ጋር የሚሄዱ ስትራቴጂዎች እንዲነደፉ ተደርጓል። በዚህ መሰረትም ከማህበረሰቡም ከአመራሩም ከባለድርሻ አካላትም ተቀራርበን እንድንሰራና ችግሮቻቸውን እንፈታላቸው በተለየ መንገድ እድል ፈጥረዋል። ትልቅ የሆነ ምርታ ወይ ደግሞ ውጤት እያመጣ ነው የሚገኘው የኢትዮጵያ ታምርት ንቅናቄ። በኢትዮጵያ ታምርት ንቅናቄ ውስጥ ቀጣይ ነው ፕሮግራም። ይህን ቀጣይ የሆነ ፕሮግራም ማስቀጠል እንደዚሁ በአደባባይ ላይ ከምናደርገው በዓል ባሻገር ችግር ፈች የሆነ የኢንዱስትሪ ድጋፍ ያስፈልጋል። ሁለት ነገር ይጠበቃል። ከኢንዱስትሪያሊስቱም የሚጠበቃል ምርትና ምርታማነቱን ማሳደግ፣ ተጨማሪ የስራ እድል መፍጠር፣ ለኢኮኖሚው ድርሻውን እንዲያበረክት ማድረግ ይጠበቅበታል። በመንግስት በኩል ደግሞ የፋሲሊቴሽን ስራዎችን ማከናወን ይጠበቅብናል። ያን ለማድረግ አንዳንድ ውሳኔ የሚፈልጉ ጉዳዮችን በፍጥነት የመወሰን ትክክለኛና ተጨባጭ በጥናት ላይ የተመሰረተ መረጃ በማደራጀት ለውሳኔ ሰጪ አካላት በማቅረብ መደገፍ ያስፈልጋል። ማንኛውም ሀገር ኢንዱስትሪ ካለመ ሀገር አይለማ። ስለዚህ በሀገራችን የሚገኙ አምራች ኢንዱስትሪዎች ያለባቸው ችግር ፈተን እነዛ ችግሮች ለይተን ፈተን ካላደግን በስተቀር እድገት ሊመጣ አይችልም። ስለዚህ በዚህ መሰረት በአምራች ኢንዱስትሪው ያሉ ችግሮች ለይተናል። ለይተንም እስካሁን ወደ 1334 የሚሆኑ አምራች ኢንዱስትሪዎች ክሪቲካል የሆነ ችግር አለባቸው ብሎ ተለይተዋል። ከነዚህ ውስጥ 878 የሚሆኑ ችግሮች ለይተናቸዋል። ለይተን ፈተናላችኋል።
ይሄ ችግር መፍታት ማለት ግን ለአምራች ኢንዱስትሪው ምርታማነት እንዲያድግ ለማድረግ ነው። በዛ ልክ ደግሞ ስራ አድም እንዲፈጠር ነው። ከዛ በጨማሪ ደግሞ በማህበረሰቡ ያለው የኑሮ ውድነት ምርትና ምርታማነት ከበዛ ተኪ ምርት ይበዛል፣ ኤክስፖርት ይበዛል፣ በገበያ የሚወጣውን ምርት ይበዛል። ስለዚህ ተመጣጣኝ የሆነ ዋጋ ማህበረሰቡ ያገኛል ማለት ነውና እስካሁን ባለው ሁኔታ በዚች 9 ወር ብቻ ወደ 6700 የሚሆን በአምራች ኢንዱስትሪው የስራ እድል ለመፍጠር ተችሏል። በኤክስፖርት ደረጃም ወደ 8 ሚሊዮን አቅደን ወደ 5 ሚሊዮን ዶላር የሚሆን ኤክስፖርት አድርገናል። ተኪ ምርት ወይ ደግሞ ከውጭ ስናስገባ የነበረው ምርት በሀገር ውስጥ እንዲተካ ደግሞ ወደ 518 ሚሊዮን አካባቢ አቅደን ወደ 1.7 ቢሊዮን ብር ደግሞ ተኪ ምርት እንዲመረት አድርገናል ማለት ነው። ወደ ውጭ ገበያ ውስጥ ገብተው ምርታቸውን አስተዋውቀው ሽያጫቸውን እያከናወኑ በበቂ መጠን እያመረቱ ተወዳዳሪ እንዲሆኑ ማድረግ ያስፈልጋል። ያ በዛ ደረጃ ያደገ ነው የሚባል አይደለም። እንዳያችሁት አሁን ቡና ፕሮሰስ አድርጎ የመላኩ ሁኔታ ገና እየተጀመረ ነው ያለው። ጥሬ ቡና ነው በስፋት ሲላክ የቆየው፣ አሁንም እየተላከ ያለው። ይህንን ፕሮሰስ አድርጎ በዓለም ገበያ ማቅረብ ለሀገር ውስጥ የከረንሲ ችግርን ለመፍታት ትልቅ ፋይዳ ይኖረዋል። ከዚያ ውጪ ብዙዎቹ ኢንዱስትሪዎች የጨርቃጨርቅም የብረታ ብረትም እንደዚሁም የአግሮ ፕሮሰሲንግ እና የምግብና ምግብ ነክ የመሳሰሉት የኢንዱስትሪ ውጤቶች ባለን የጂኦግራፊክ ሎኬሽን በበቂ መጠን አምርተን በመካከለኛው ምስራቅና ለአውሮፓ ገበያ ማቅረብ የሚቻልበት እድል ወደፊት ማደግ አለበት። ገና በዚያ ልክ ውጤታማ ሆኖ እየሄደ ነው ብሎ በድፍረት ለመናገር ያስቸግራል። በእርግጥ ወደ ውጭ የሚልኩ ኩባንያዎች አሉ፣ በኢንዱስትሪ ፓርክ ውስጥም እየሰሩ ያሉ አሉ። አሁን በመድኃኒቱ ዘርፍ ውስጥ በስራ ውስጥ ገብተው የማምረት የጀመሩ በሀገር ውስጥ ደግሞ በተለይ ከምግብና ምግብ ነክ የብስኩት፣ የፓስታ፣ ማካሮኒ ምርቶችን የማምረት ለሀገር ውስጥ ግብይት የማቅረብ ስራዎች ተጠናክረው ቀጥለዋል። ከዚህም በላይ ግን ለዓለም ገበያ ሊሆን የሚችል ምርት ካላት ፖቴንሻልና ጂኦግራፊክ ሎኬሽን አኳያ ይጠበቅባታል ኢትዮጵያ እንደ ሀገር። ያ ገና ብዙ ስራ የሚጠይቅ ነው። ቢያንስ ግን አሁን ለማምረት ፈታኝ የሆኑ ጉዳዮች ምንድን ናቸው? እየተቸገሩ ያሉት ምንድን ናቸው? የቦታ እጥረት አለ፣ የመሰረተ ልማት ችግር አለ፣ የብድር የሚነሱ ጥያቄዎች አሉ፣ የግብአት ትስስር የሚነሱ ጥያቄዎች አሉ፣ የከረንሲ የኤልሲ ችግር። እነዚህን ለቅመን ህጋዊ አሰራሩን ተከትሎ መፍትሄ ለመስጠት የሚቻልበት ሁኔታ መፍጠር ከኛ ይጠበቃል እና እንደዚህ አይነት ጥናቶችን እየሰራን ያለ ነው። ደረጃ በደረጃ ችግሮችን እየፈታን እንሄዳለን። ይህም በምናደርግበት ጊዜ የምርትና ምርታማነት እድገቱ ከፍ ይላል። ለዓለም ገበያም የሚሆን ምርት ይመረታል። የሀገር ውስጥን ፍጆታ ቢያንስ ኑሮ ውድነትን ለመከላከል የራሱ ሚና ይኖረዋል። ይህን ለማድረግ የሚያስችል እንቅስቃሴ ውስጥ ነው ያለነው። ይህ ተጠናክሮ መቀጠል አለበት ማለት ነው። ተመልካቾቻችን፣ እንደዚህ አይነት አምራች ኢንዱስትሪዎች እንግዲህ በሀገር ኢኮኖሚ ላይ ከሚያበረክቱት አስተዋጽኦ ባሻገር የሀገርንም ገጽታ በመገንባት ረገድ የሚኖራቸው ሚና የጎላ በመሆኑ ተጠናክረው ሊቀጥሉ ይገባል። መንግስትም ደግሞ በዘርፉ ላይ የሰጠውን ትኩረት አጠናክሮ ቢቀጥል መልካም ነው በማለት የዛሬ ፕሮግራማችንን አበቃን። ቸርን ሰንብት።